يتركين ሁለተኛው ዙር ምርጫ አሸነፉት ዶናት ጋጋሪው የሎሚ ጭማቂ አዟሪውና ሰሊት ቸርቻሪው ጣይብ ኤርዶዋን ማን ናቸው ለቱርካውያን ሙስጠፋ ከማል አታቱርክን የሚያህል አገር ያቀና የፖለቲካ ሰው የለም በከማል አታቱርክም አይደራደሩም የታሪክ ሀቅ ሆኖ ግን ከከማል ቀጥሎ ቱርክ ላይ ትልቅ አሻራ ያኖሩት ሰው ጣይብ ኤርዶዋን ሆኗል ላለፉት 20 አመታት ሀገሪቱ መርተዋል በብዙ ቢተቹም በብዙ ሰርተዋል ተጽናቸው ዓለም አቀፋዊ ነው ከአትላንቲክ ወዲህም ወዲያም ይነሳሉ በክፉም በደጉም ከሩሲያ ጋር በሶሪያ ጉዳይ ቢለያዩም በንግድ ተሳሰራሉ ከፑቲን ጋር ቢጨባበጡም በዩክሬን በከፈቱት ጦርነት ደስተኛ አይደሉም ሆኖም ለዘለንስኪም ለፑቲንም ቅርብ መሆኑን አውቀውበታል አዘርባጃንን ደግፈው አርሜኒያን ልካስገብተዋል የኔቶ አባል ቢሆኑም ስዊድን በባልነት እንዳትገባ ጭንቅ ውስጥ እንደከተቷታሉ ፊንላንድም በብዙ ጭንቅ ነው ኤርዶዋን ፈቅደው የኔቶ አባል መሆን የቻለችው እጃቸው ረጅም ነው በሊቢያም በሶማሊያም በኢትዮጵያም ተጽናቸው ፍዝ ነው የሚል የለም ለመሆኑ በተርኬ ሁለተኛ ዙር ምርጫ ያሸነፉትና ከዓለም ተጽኖ ፈጣሪ መሪዎች መካከል አንዱ የሆኑት የቱርኩ ረሲብ ጣይብ ኤርዶዋን ማን ናቸው በዛሬው ቪዲዮ የርሳቸውን ሁለንተናዊ ሁኔታ ለናስቃኛችሁ ወደናል ይህንን የዩቲዩብ ቻናል ሰብስክራይብ በማድረግ የቻናላችን ቤተሰብ እንድትሆኑ ባክብሮት እየጋበዝን መረጃውን ወደ እናንተ ማድረሱን እንቀጥላለን ኤርዶዋን አሁን ሲታዩ አዛውንት ይምሰሉ እንጂ 70 አመታትን እንኳን አልደፈኑም የጥቁር ባህር ጠረፍ ጠባቂ ወታደር ከነበሩ አባት በፈረንጆቹ 1954 ነው የተወለዱት ሰሜን ቱርክ የተወለዱት ኤርዶዋን 13 አመት ሲሞላቸው አባታቸው ወደ ኢስታንቡል አመጣቸው የኤርዶዋን አባት አምስት ልጆቻቸውን በተሻለ ሁኔታ ለማሳደግ ነበር ወደ ኢስታንቡል የመጡት ነገር ግን ኑሮ በኢስታንቡል የሚቀመሳል ነበር ወጣቱ ኤርዶዋን የሎሚ ጭማቂ መሸጥ ጀመሩ ሰሊጥ ማዞርም እንዲሁም ቤግል ዶናትም መቸርቸር ያዙ እንግዲህ ሳንቲም ለመያዝ ነው ይሁሉ መከራ ወጣቱ ኤርዶዋን ከቢዝነሱ ጎን ለጎን እስላማዊ መንፈሳዊ ትምህርት መማር ጀመሩ ማርማር ዩኒቨርሲቲ ገብተው በስነ አስተዳደር ዲግሪያቸውን ያዙ ተቃዋሚዎቻቸው ግን ይሄ ዲግሪ የተጨበረበረ ነው ያሉ ያሟቸዋል ኤርዶዋን ግን ይህንን ያስተባብላሉ ወጣቱ ኤርዶዋን እግር ኳስ አፍቃሪ ነበሩ በከፊል ፕሮፌሽናል ለሆኑ ቡድኖች እስከ መጫወትም ደርሰዋል ይህ ታዲያ ድሮ ነበር በፈረንጆቹ 1980ዎቹ አካባቢ ይሁንና ኤርዶዋን ከእግር ኳስ ይበልጥ የሚወዱት አንድ ነገር ነበር ፖለቲካ ኤርዶዋን ወጣት ሳለ በእስላማዊ የውይይት ክበቦች ንቁ ተሳታፊ እንደነበሩ ይነገራል እስላማዊ ዝንባሌ የነበረውን ዌልፌር የተባለውን ፓርቲም ተቀላቀሉ በ1990ዎቹ ይህ ፓርቲ ስሙ እየገዘፈ መጣ ኤርዶዋንም ተሰሚነታቸው ከፓርቲው እኩል ጨመረ ለኢስታንቡል ካንቲባነት ፓርቲውን ወክለው ተወዳደሩ ይህ እንግዲህ በፈረንጆቹ 1994 የሆነ ነገር ነው አሸነፉ ለአራት አመታት ኢስታንቡልን በካንቲባነት መሩ የቱርክ የመጀመሪያው እስላም ዘመም ጠቅላይ ሚኒስትር የነበሩት ኤርባካን ለአንድ አመት አገሪቱን እንደመሩ ነበር በወታደሮች የተገለበጡት ኤርዶዋንም በእስላማዊ አመለካከታቸው ከማንኛውም ሃይማኖታዊ ተጽኖ ነጻ የሆነውን የቱርክ ፖለቲካ እስላማዊ ሊያደርጉ ነው በሚል ተወነጀሉ በዚህ አመት አንድ ያልተፈቀደ ግጥም በአደባባይ አንብበዋል በሚልም ተከሰሱ በዚያ ግጥም ውስጥ እንዲህ የሚሉ ስንኞች ይገኙበት ነበር መስጊዱ ምሽጋችን ጉልላቱ ቆባችን ሚናራውስ ቢባል አይደለም ወይ ሳንጃችን የእምነታችን የልባችን ኤርዶዋን በዚህ ግጥም ምክንያት አራት ወራትን ታሰሩ ከዚያም ሲወጡ ብዙዎቻቸው ወደ ፖለቲካው ተመለሱ በፈረንጆቹ አቆጣጠር በ1998 ፓርቲያቸው ታገደ የፖለቲካ ቡድኑ እስልምናን ፖለቲካ ውስጥ ለማስገባት ሞክሯል በሚል ነበር የታገደው እንደ አውሮፓውያን አቆጣጠር በነሐሴ 2001 ኤርዶዋንና ጓደኞቻቸው አዲስ ፓርቲ መሰረቱ የፍትህና የድገት ፓርቲ ወይንም በእንግሊዝኛ መጽሐሩ AKP ይባላል ይህ ፓርቲ ቶሎ ስሙ ገነነ በተለይ እስልምና ገሸሽ እየተደረገ ነው በሚሉ ቱርካውያን ዘንድ ተወደደ ኑሮ በከበዳቸው ዜጎችም ተሞገሰ እንደ አውሮፓውያን አቆጣጠር በ2002 አክፕ ፓርቲ በፓርላማ አብላጫ መቀመጫ አሸነፈ በቀጣዩ አመት ኤርዶዋን ጠቅላይ ሚኒስትር ሆኖ ተሾሙ ይሄው ያኔ በተቆናጠጡት ስልጣን እስከ ዛሬ ድረስም አሉ አሁንም ሁለተኛውን ዙር ምርጫ አሸንፈዋል
إردوغان كهولت شسوس جمرو بسوس يسلطان زمن تركن بتقلاي مينسترنات مرتوال باقر بيت ملكامي ميبال يمتاني هابت من نقاقاتني فتارو بالما قف درجة رقمو تراماش تدرقو يتوسرو بات زمن نبر مكاكلن يقبيع اللوهز بقدر برساتشو زمن جمروال مليون تركاويان كدنت ما تقطوال تركوشن لما زمن إردوغان قزوف مسارة لماتوشن بمقنباتلاي بماتكور ميتاوك اللو إردوغان أناسا قدر كاللو يترك كردش بارتي مراجوش دقافاقين تو نبر بمجمراو يسلطان زمناتشو የኩርዶች ነጻነትም አንጻራዊ በሆነ ሁኔታ ጨምሮ ታይቷል በፈረንጆቹ መጋቢት 2013 የቱርክ ሰራተኛ ፓርቲ PKK የሰላም ስምምነት ለማድረግም ተስማምቶ ለኤርዶዋን ትልቅ ድል ተደርጎ ተወስዶ ነበር ነገር ግን ስምምነቱ ለሁለት ዓመት ብቻ ነበር የጸናው ከዚያ በኋላ ለሶስት አስርታት የቆየው መተላለቅ ዳግም ተመለሰ እንደ አውሮፓውያን አቆጣጠር ከ2013 ወዲህ ኤርዶዋን አምባገነን የመሆን አዝማሚያ ያሳዩበት ጊዜ ነው ይላሉ ተቺዎቻቸው በዚያ ጊዜ መንግስት በነዋሪዎች እጅግ የሚወደደውን ኢስታንቡል የሚገኘውን ፓርክ ካልቀየርኳሉ ህዝብ ለተቃውሞ በነቂስ አደባባይ ወጣ ኤርዶዋን ፖሊስ ኃይል እንዲጠቀም አዘዙ ህዝብ ባሰበት ኢስታንቡል በተቃውሞ ተናጠች ተቃውሞ መልኩን እየቀየረ መጣ ኤርዶዋንም ተቆጡ የፖለቲካ ተንታኞች ይህ ወቅት ኤርዶዋን ከዲሞክራት መሪነት ወደ የቱርክ ስርወ መንግስት ሱልጣንነት ያዘመሙበት ወቅት ነው ሲሉ ይገልጹታል ተቃዋሚዎች ኤርዶዋንን ቱርክን ወደ እስላማዊ መንግስት ሊመልሷት ነው ብለው ሲሰጉ ኖረዋል ይህ የሆነው ከኤርዶዋን አስተዳደግ ትምርትና ፖለቲካዊ ፍልስፍና በመነሳት ነው ቱርክ ሃይማኖትና ፖለቲካን ላለማጋባት ጥብቅ መሃል ላይ ገባች ሀገር ናት እድሜ ላባት ሙስጠፋ ከማል አታቱርክ እስላማዊ መንግስት መመስረት እንደ ነውር የሚታይ ሐሳብ ነው ሃይማኖት የግል መንግስት የጋራ በሚል ፍልስፍና ያምናሉ ኤርዶዋን ግን እስላማዊ ሴቶችን አብረው ሊገፉ አይገባም የሚል አቋም አላቸው ለምሳሌ ሂጃብን በስራ ቦታና በዩኒቨርሲቲ መልበስ ፍጹም ክልክል ተደርጎ ነበር በቱርክ ኤርዶዋን ግን መብታቹ ነው ብለው ክልከላውን አነሱት ክብርት ባለቤታቸውን በአደባባይ ሂጃብ ለብሰው ይታያሉ የኤርዶዋን ተቺዎች ሀገራችንን እስላማዊ ሊያደርጋት ነው ቢሏቸውም እርሳቸው ግን እኔ የህዝብን የእምነት ነጻነት ነው የማከብረው እንጂ ሃይማኖታዊ ፖለቲካን በቱርክ ለመልስ አልሰራም ይላሉ ይሁንና በተደጋጋሚ የሴቶች ዋና ሚና በማህበረሰብ ውስጥ ልጅ ማሳደግና መንከባከብ መልካም ሚስት መሆንና የመሳሰሉት ናቸው የሚል ሐሳብን ያንጸባርቃሉ። የስነ ጾታ ስርዓት ተሟጋቾችን ፌሚኒስት ሐሳቦችን ኤርዶዋን ያጥላላሉ። ልውጥ ጾታ የተመሳሳይ ጾታ ጋብቻና የመሳሰሉ ምዕራቡ በስፋት የሚያንቆለጳጳሳቸውን እሴቶች በአደባባይ ተቻሉ። ኤርዶዋን በግብጽ ሙስሊም ወንድማማቾችን በመደገፍም ይታወቃሉ። እንደ አውሮፓውያን አቆጣጠር በ2020 ኤርዶዋን የኢስታንቡልን ታሪካዊ የሃጊያ ሶፊያ ቅርስ ወደ መስጊድነት መለሱት። ይህ ድርጊት በመላው ዓለም የሚገኙ ሚሊዮን ክርስቲያኖችንና ለዘብተኛ ሙስሊም ቱርካውያንን ያስቆጣ ድርጊት ነበር። ይህ ግዙፍ ቅርስ ከ1500 ዓመታት በፊት የተገነባ ነው። ሲገነባ ደግሞ ቤተ ክርስቲያን ነበር። ኦቶማን ቱርኮች ወደ መስጊድነት ቀየሩት። የቱርክ አባት ከማል አታቱርክ ደግሞ ሙዚየም አደረገው። ቅርሱ ለብዙዎች በቱርክ የሃይማኖትና የመንግስት መለያየት የሚያጎናጽፍ ተደርጎ ይታይ ነበር። ይህን ነው እንግዲህ ኤርዶዋን ወደ መስጊድነት የቀየሩት። ኤርዶዋን በ2014 ዳግም ጠቅላይ ሚኒስትር ለመሆን መወዳደር ህገ መንግስት አልፈቅድላቸው ሲል ፕሬዝዳንታዊ ስርዓትን አሰናዱ። ይሁንና ይህንን ባደረጉ በቀጣይ አመት ሁለት ፈተና ተደቀነባቸው። ፓርቲያቸው በፓርላማ አብላጫ መቀመጫዎች መያዙ አበቃ። በ2016 ደግሞ በቱርክ ታሪክ ሆኖ የማያውቅ ሆነ። መፈንቅለ መንግስት ተሞከረባቸው። 300 ሰላማዊ ዜጎች ተገደሉ። ኤርዶዋን በስልካቸው ለህዝባቸው ንግግር አደረጉ። አትነሳም ወይ አሉት ህዝቡን። ህዝቡ በነቂስ ወጣና ታንኩን አስቆመላቸው። ፈቱላህ ጉለን የሚባሉ መኖሪያቸውን አሜሪካ ያደረጉ ሰው ናቸው ያሴሩብኝ አሉ። ከፈቱላህ ጉለን ጋር የሚያያዝ ግብረሰናይ ድርጅት ይሁን ትምህርት ቤት በመላው ዓለም ታድኖ ተዘጋ። ከቡድኑ ጋር ግንኙነት አላቸው የተባሉ 15000 የመንግስት ሰራተኞች ከስራ ተባረሩ። 50000 ዜጎች ታሰሩ። ከነዚህ መካከል ወታደር፣ ጋዜጠኛ፣ ጠበቃ፣ ፖሊስ፣ መምህር ሳይቀር ከመፈንቅለ መንግስቱ ሙከራ በኋላ ከስራ ተባረሩ። ወደ እስርም ተጋዙ። ጄኔራሎች ጦር ፍርድ ቤት ቀረቡ። ኤርዶዋን ከዚህ መፈንቅለ መንግስት በኋላ ሌላ ሰው ሆኑ። ለአውሮፓውያንም ፊት መስጠትን አቆሙ። በርካታ ስደተኞችን ድንበር ከፍቼ ወደ አውሮፓ እለቃቸዋለሁ ብለው አስፈራሩ።
ከዛሬ ነገ የለየላቸው አምባገነን ይሆናሉ ሲባልም እዚህ ደረሱ። አሁን ያሉትና የዛሬ 20 ዓመት የነበሩት ኤርዶዋን በብዙ ተቀይሯል። ጤናቸው አስተማማኝ አይደለም። ካንድም 2-3ቴ በቀጥታ የቴሌቪዥን ስርጭት ወቅት ህመም ተሰምቷቸው አቋርጧል። የርሳቸው ብቻ ሳይሆን የሚመሯት ሀገርም ታማለች። በቱርክ የዋጋ ንረቱ ሰማይ ነክቷል። የመሰረታዊ ሸቀጥ ዋጋ ይቀመስም። በቱርክ የተከሰተው የመሬት መንቀጥቀጥ አደጋ ደግሞ 50 ሺህ ህዝብ ፈጅቶባቸዋል። ያም ሆኖ የመጀመሪያውን ዙር ምርጫ ተፎካካሪያቸውን በጥቂት የድምፅ ብልጫ መርተዋል። ነገር ግን ቁርጥ ያለ አሸናፊ ለመሆን የሚያስችላቸውን የመራጭ ድምፅ አላገኙም ነበር። ነገር ግን ወደቁ ሲባል የሚነሱት በብዙ ጣውረዶች ውስጥ ያለፉት ኤርዶዋን ማሸነፍን ግብ አድርገዋል።